Ashima harkafuni hordoftota keenyaa fi kabajamtoota fuwaar shoo jalatti argamtan nageenyi kiyya kabajaaf jaalala bakka jirtan baratti isin bira hagahuu jecha baga guyyaa har'aatiin isin gahate jechuun barbaada bakka jirtan baratti jechuudha. Eeyyen jirtu indeet naachu salaam naachuwa wudde Itoophiyaawiyaan yoonaachut ingidi dimtseen lemissamut hullu maalatira Itoophiyaawiyaan yoonaachut. እንኳን በሰላም ወደ ኦቦ ናይማር መጣችሁ ወደ ፎዋር ሾ ማለት ነው ኖሩ ይላሉ ኦሮምኛ ለማትችሉት ማለት ነው ዛሬ በኦሮምኛና በአማርኛ አንዳንድ ነገሮችን ትንሽ መልእክት ማስተላለፍ ፈልጋለሁ ወደ ኢትዮጵያውያን የሆናችሁት ብቻ ማለት ነው እኔ ኢትዮጵያዊ አይደለሁም የምትሉት እኔ አልፈልጋችሁም ወደዛ ትንሽ ጠጋ እንድትሉልኝ ፈልጋለሁ እትፎ እታንሱ ዳኒጋ አክማ በከሙ ዶክተር አብይን አከመቲ ምሽገ ከነ ምሽገ ባዬ ቹዳ ከነ ሐማዬ ቹዳ ናኖ መቀለቲ ያታ አከዝረኑ ቹዳ ኤሩኑቲ ጉራቀም ነው ጀቹዳ ገሩ ገባሰረቲ ገባሱ ሚዲያ ዳዳረቲ ኢፍሱን አካ ድርከሜ ቹዳ አታው መለ ገሩ ንበክነ ዱበቹ ባኑ ሳመተ ገሩ ሲንቲሙን ሞድርቀመ ቹዳ ኑያችሳ ዋይ ሞቱማ ከኛስ ኑያችሳ ዋይ ቢየ ከኛስ ኑያችሳ ዋንቲ ቪጁ ከናፉ ጎትን አከነ ኢሪ አከነ ታደሳ በሩ አከነ ማነ ጉማቲ ኦሶንታኒ ጉማ ባሳይቹ ኢሪ አከነ ኦሮሞ አከነ በቅ ጎተ ኦሮሞ ካንጀደም ማነ ጉማቲ ገለ አፋቴ አጭራፉ ዳን ይምትየቹ ዳከንኒ ሴና ከና ደገኘ ሲምቤኑ እጋ ጎቶ ወንባዬ ዱማን ካን ኦሮሞ ይቹዳ ካን ኦሮሞ ቆፈቶን ታኒ ኢትዮጵያ ዳፍ ጀዴ ካንዱ ካወሬ ገበ ሰባፍ ሰብለምኖኒ ባዬ ቱዙሩ ይቹዳ አከ ጋፍ ጋፍ ጋራይ ጋሬን አድዋ ጀዴ ያጨን ይቹዳ ጋፈሰና አማራነሽ ትግሬነሽ ደቡብነሽ ምናምን የሚባል ነገር አለበረም በአንድነት ነበር አገራቸውን እንግዲህ በአንድነት ነው ጣሊያንን ያባረሩት ማለት ነው ዛሬም ልክ ተመሳሳይ ነውና ዛሬም በአንድነት ወላ ሶማሌ ወላ ሐረርጌ ሁሉም በአንድነት እንግዲህ ያለሁን ድጋፍ ያደረገ ሌላው ደግሞ ወደ ውጋ የተጓዘ ነውና አገሩ ለማዳን ማለት ነው እና ዶክተር አብይ ደግሞ ታቃላችሁ መቼስ የታደሳ ብሩ ዘር ነውና መቼም ጣላቶቹን አሁን ደቼ ያባላቸው ይገኛልለቱ ማለት ነው አሁን እንደ ከዚህ በፊት ችግር ነበር ብዙ ሰው የማይ ችግር ነበር እንግዲህ እሱ ከሄደ በኋላ ነገርዮ እንደ ተስተካከለ ነው የሰማ ነውና አንደኛ ጀነራሎች ብዙ ጀነራሎች በብር የተገዙ መንገድ ሲከፍቱ ነበር ደሴ ገባን እንዲህ ገባን እንዲህ ገባን በዚህ ወጣን የሚሉት ማለቱ በብር ነው እንግዲህ መቼም ፎቶ ማነሳት ነው እንጂ መቼም ተቆጣጠር ምናምን ቁጥጥር ምናምን ጭቆጭቅ ኮሻካምባ ምናምን አስፈልግም ማለት ነው ውሸት ነው ፕሮፓጋንዳ ነው ማለት ነው እና እውነትም አብይ እንደተናገረ ባለፈው ሚዲያ ላይ ተናግሮ ነበር አብይ አንድ ገላ አስታውሳችሁ ፈልጋለሁ ምን ነበር መሰላችሁ በደረገ ጊዜ ማለት ነው በደረገ ጊዜ ወኪ ይበሉ ነው የገቡት አለ በፕሮፖጋንዳ እዚህ ጋር ደርሰናል እዚህ ጋር ቁጥጥራችን ስራ አድርገናል እያሉ በእንደዛ አይነት ቃቃ ነው አድፍንፍኔ ወይ ደሞ አዲስ አበባ የገቡት ማለት ነው እነዚህ ወያኔዎች ማለት ዱርዬዎች ማለት ነው እነቱን ነው ዛሬም ልክ ዛን ቀን እንደሰሩ ልክ ዛን ጊዜ እንደ ተጫወቱ አሁንም ልጫወቱ ፈልጎ ነበርና አንድ ሁለት ፌደራል ይገባና ፎቶ ይነሳል ከዛ በኋላ የሆነ አንድ ሚሳይል ይለቃል ከዛ በኋላ ቁጥጥራችን ስር ነክ ይላሉ ከዛ በኋላ ሚዲያ ላይ እንግዲህ እንደምታወቁ እንዳያችሁት የለም ሚዲያ ላይ ይለቀቃል የውሸት ፕሮፓጋንዳ ማለት ነው እና አሁንም ቢሆን እንደዛ አይሆንም ብለዋል ማቼስ አጎቴ ነው እና አጎቴ ነው ዶክተር አብይ ማለት አጎቴ ነው አሁን ወደ ውጋ ሄዷል እንደዚህ ነው ጀግንነት ይሄ ነው ወንድነት እንጂ ሱሪ መልበስ ብቻ አይደለም ሰው ሱሪ ስለለበሰ ብቻ ወንድ አይባልም በእውነት ነው ይምላጁ ወንድ አይባልም ይፈራል ህይወቱን ይወዳል አሁንም
ታሪክ ላይ ታሪክ እየሰራ ነው ይሄ ሰውዬ ታሪክ ላይ ታሪክ እየሰራ ነው ኢትዮጵያ በአድዋ ጊዜ ታሪክ እንደሰራችሁ ዛሬም ለሁለተኛዋ ጊዜ እየሰራች ነው ያለችው ልክ እንደ አድዋ እንደማይረሳ አሁን ታሪክ ሆኖ ቀረ አይደል እንደ ታሪክ ነው የሚወራው እንደ ዓለም አይደል ጣሊያንን በአንድነት ያባረሩ አዎ እና ዛሬም ደግሞ እሱ ታሪክ ተመልሶ ሁለተኛው ቀጥሏል መጻፍ ጀምሯል እንደ ዓለም እንደ አፍሪካ እንደ ኢትዮጵያ ብቻ ሳይሆን እንደ ዓለም ማለት ነው በአሁን ሰዓት ያያያችሁ ነው ቴሌቪዥን በቴሌቪዥን የአሜሪካ የእስራኤል የምን የአውሮፓ የኤሽያ ሁሉም ስለ አብይ ነው የሚያወሩት አብይ ደግሞ ኢትዮጵያን ነው ያኮራት አብይ ኢትዮጵያውያን ናቸው ኢትዮጵያውያን ይላሉ አሁን ለምሳሌ አንድ ሚዲያ ላይ ስለ አብይ ሲወራ መቼስ ኢትዮጵያ ናት አብይ ተጠርቶ ኢትዮጵያ አይቀርም በቃ አይቀርም አብይ ማንን ወክሎ ነው ይሰራለው ኢትዮጵያን በቃ እኔ እና ዛሬም እንግዲህ ብዙ ምሽጎችን እንዳስከፈተ ሚዲያ ላይም አይተናል ይችላል ልጁ ይችላል እንደዚህ አይነት መንግስት እንግዲህ ወጋ የዴ መንግስት ሳምተንም አናቀም እንደ ከተወለድን በኋላ በታሪክም ሳምተን አናቀም ጀነራሎች ይሄዳሉ እናቃለን እንግዲህ መንግስት ደግሞ ከመንግስታት ወጥቶ ወደ ወጋ ይሄዳል እምል ታሪክ ሳምተንም አናቀም ወላሂ ሳምታችሁ ቃ ወደ እንግዲህ እስቲ ኮመንት ስራ አስቀምጡልኝና አውድም በታሪክ ላይ ታሪክ እየሰራ ነው ይሄ ሰውዬ በጣም የሚያኮራ ጀግና ነው ማለት ነው ኢትዮጵያ ሙሉ ነው የሚያኮራው እንጂ አብይም ብቻ አይደለም እና ሰው ልጅ ወንድስ ከሆንክ ድረስ ታሪክ ሰርተ መምኑት አገሪን ሽጤ ሳይሆን ለሀገሪ መስዋዕትነት አሁን ለምሳሌ አንዳንድ ሰው ሞት ይፈራል አቃለው ሞት ይፈራል ለምን ትፈራለህ አንድ ቀን እኮ ተኝቴ እዛው ትቀራለህ ሌላ ነገር የለም ወይም ምግብ የበላክ ትን ብሎክ ትሞታል ግን ለሀገር መሞት ለሀገር መስዋዕት መክፈል ለሀገር በሀገሪ ላይ መሬት ላይ መሞት ያህዲ በቅ ትችላለ በአይ በሙስሊም አይ ማለት ቁርአንም እንደዛ ይላል የራሲ መሬት ላይ መሞት ትችላለ አትጠይቅበትም ለሀገሪ ነው እና እንደዚህ ነገር አለ በየትኛውም ሃይማኖት ሀገሪን ያሳልፈ ስጥ የሚል ሃይማኖት የለም ማቼም ሁላችንም እናቃለን እና ብዙ ጊዜ በኦሮምኛ ብቻ ነው የምታስተላልፈው በአማርኛ ለምን አታወራን የሚል መልእክት ይመጣልኛል እኔ አማርኛ ቋንቋዬ ባይሆንም እኔ በቋንቋ አላምንም ኢንሻአላህ በሶማሊኛ ብቻ ላውራለሁ እኔ አማርኛም አልችልም ግን እምችለውን ኃይል መናገር ፈልጋለሁ ለናንተ ሴፍቲ ቢዬ ለኢትዮጵያውያን ቢዬ ለማሰሙት ኦሮምኛ ለማሰሙት ልጆች አንዳንድ ቀን በአማርኛ እንደዚህ የመጣው ፈታ አረጋቸዋለሁ ማለት ነው እና ጫወታም አለ አንዳንድ ነገሮችም እየመጣለኝ ሰብስክራይብ አድርጉ ሁላችሁም እንደመጣችሁ ማለት ነው ይሄንን እንዳትረሱ ስትወጡ ደግሞ ላይክ እንደዚህ ያረጋችሁ አሁን ያለን ማረጃ ብዙ ነው ግን ብዙ ማውራት አልፈልኩም ትንሽ ነካርጌ ማለት ፈልጋለሁና ለዛ ነው ነካረኩት እና አሁንም ድል እንደቀጠለ ነው ውድ ኢትዮጵያውያን የሆናችሁት ውጭ ሀገር ያላችሁ ሀገር ውስጥ ያላችሁ ሁላችሁም በአንድነት ችግር እናልፋለን መቼስ ትንሽ አንዳንድ ነገሮችን ያጋጥማል ሁላችንም ችለን ነው ያለ ነው መስዋዕት መክፈል ግድ ይላል ሌላው ትንሽ ኑሮ ይወደዳል ችግር የለውም ይላል ማንንም እናደደለም ችግር የለውም እሱን እናልፋለን በቃ ሁሉም ችሏል ማለት ነው ሁላችንም ደግሞ እንችላለን ለወደፊት እንቀጥላለን በአንድነት በድል እናልፋለን እመኑ እና ጋር ሁሉም ትከሰሉዩ ወሬ አሰንተሩ ሰብስክራይብ ጉርቹ እንደገትና ላይክ ይጥቁዳን እንድከሰኑ ማቲ ጃላላታ ሁላችሁም ሰብስክራይብ ያደርጋችሁ ቤተሰቡ ነው
Dukas waran jecham miti ambenu gocham benna akat waranamus wambenu waran media waran dirre waranat geggefam waran bekum sanga geggefam waran dinagideng geggefam gama hundan ko pawantanif dinonni keny lemasadi yadu qabdu singe chorban dinonni keny oromon bulchu indendaw oromon hammate jirachisu indendaw jedani bitamirga wangara gara yala jur ya dinote kenya oromon bulchu duwa sontein ijaru wan bekuf salam naw sinachu wiyani mertenyan alchalkum iyalal በደም ባርጋቹ ጣላትን ድባቅ የመታሰራ እንድትሰሩ የተጀመረውን እንዲቀጥል ሳናሸንፍ ወደ ኋላ እንግባ ነገር እና በእናንተ ጀግንነት ኢትዮጵያ ኮርታለች እንላከከም የደፈሩንን ድባቅ መተን ኢትዮጵያን እንዳትደፈር አድርገን እኛ ደግሞ አንድ ሆነን አሸናፊ ሆነን ሁለተኛ ልጆቻችን የማይደፈሩባት ሀገር እንፈጥራለን።